የሀገራችን ውስጥ ከተለመዱ የሪል ስቴት ባህሎች ለየት ባለ መንገድ ይዘናቸው የመጣናቸው ፕሮዳክቶች አሉ። በአዲስ አበባ ከተማችን የተለያዩ ነገሮች ለውጥ እያደረገች ያለችበት ሰዓት ነው። የተለያዩ ቤቶች እየፈረሱ ነው። የመንገድ መስፋፊያ እየተሰራ ነው። ለቡ መብራት ኃይል ከማይፈርሱ ሰፈሮች አንዷ ነች። ቤት አንድ ሰው ሊገዛ ሲያስብ ፊውቸር 10 ዓመት 20 ዓመት 30 ዓመት አስቦ ነው ቤት ላይ ኢንቨስት የሚያደርገው። ከኢንቨስትመንት አንጻር ለሚገዛ ሰው የሚገዛው ቤት ነገ ብሸጠው ነገ ባከራየው በሚል እሳቤ ነው የሚገዛው። በፍጥነት ለማስረከብ የተሻለ ርብርብ እያደረግን ያለነ መርካቶ መርካቶ ዲዮ። ሰላም፣ እንኳን ደህና መጣችሁ። ሳራ እባላለሁ። በዴሚስ ሪል ስቴት የሽያጭ አማካሪ ነኝ። ዴሚስ ሪል ስቴት ከስሙ ብንነሳ ዳንኤል ማሞ ካምፓኒ ነው። እንግዲህ ባለፉት 27 28 ዓመታት በተለያዩ ዘርፎች ላይ የተሰማራ ትልቅ ድርጅት ነው። የመንገድ ስራ ላይ፣ ህንጻ ግንባታ ላይ ፋውንዴሽን ስፔሻሊስት አለው። እንዲሁም ደግሞ ሰበታ ላይ ትልቅ የሆነ የጠጠር ክሬሸር ማሽን አለው። ሀዋሳ ከተማ ላይ ያሉት መንገዶች ወደ ደቡብ አርባ ምንጭ አካባቢ እንደዚህ ትላልቅ የሆኑ የመንገድ ፕሮጀክቶችን ሰርቷል። በሀዋሳ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ እና ሀረማያ ዩኒቨርሲቲ የዩኒቨርሲቲ ዶርሚተሪ ቢልዲንጎችን ገንብቶ አስረክቧል። ወደ አዲስ አበባ ደግሞ ወደ ከተማችን ስንመጣ ከሰበታ እስከ ሞጆ ያለውን የባቡር ሀዲድ ከቻይኖች ጋር በመሆን ብቸኛ የሀገር ውስጥ ድርጅት በመሆን የባቡር ሀዲዱን መንገድ የሰራው ዴሚስሪ ካምፓኒ ነው። መንግስታዊና መንግስታዊ ያልሆነ ወደ 30 የሆኑ ህንፃዎችን ገንብቶ አስረክቧል። እንግዲህ በተለያዩ ስራዎች ላይ የቆየ ነው። እነዚህኞቹ ቀጣይ ለምናወራቸው ግብዓት የሚሆኑ የቆየባቸው የስራ ዘርፎች ናቸው እንጂ አግሪካልቸር ላይ የተሰማርቶ የነበረ የተለያዩ ዘርፎች ላይ ተሰማርቶ የነበረ ትልቅ ካምፓኒ ነው። አሁን ላይ እንግዲህ ወደ ሪል ስቴት ሴክተሩ እየገባ ነው ያለው። የመጀመሪያ ፕሮጀክታችንን ለቡ መብራት ኃይል መስቀለኛ መንገድ ላይ ግንባታ ጀምረናል፣ ለሽያጭ አውጥተናል። እንግዲህ ብዙ ነገሮችን ለየት ብለን የመጣ ነው። ከግንባታ ቴክኖሎጂያችን አንጻር፣ ይዘናቸውን ከመጣናቸው ዲዛይኖች አንጻር፣ ከአሚኒቲ አንጻር ኖርማሊ ሀገራችን ውስጥ ከተለመዱ የሪል ስቴት ባህሎች ለየት ባለ መንገድ ይዘናቸው የመጣናቸው ፕሮዳክቶች አሉ። እንግዲህ ከዚህ በኋላ የምናወጣቸው ወደ ሶስት ቦታ ላይ ሳይቶች አሉ። ይሄኛው ሳይት ወደ ገበያ መግቢያና እንደ ስም መትከያ እንደ ሌላ ብራንዲንግ መፍጠሪያ ነው አስበን የመጣ ነው። በጣም በጥንቃቄ እየሰራን ያለነው ሳይት ነው። በደንብ ደግሞ ስለ ሳይታችን ምን የተለየ ነገር ይዘን መጣን የሚሉትን ነገሮች ደግሞ እያንዳንዱን ነገሮች በሚኖረን ቆይታ በደንብ ክሊር እናደርግላችኋለን። ስለመጣችሁ በድጋሚ እናመሰግናለን። ሳይታችን የሚገኘው በለቡ መብራት ኃይል መስቀለኛ መንገድ ላይ ነው። እንደምታዩት በዚህ በኩል ወደ ላፍቶ የሚወስደው መንገድ ነው። በዚህ 13 ኪሎ ሜትር ወደ ኤርፖርት አክሰስ ማድረግ ይቻላል። በዛኛው በኩል ጋርመንት የሚያስኬደው መንገድ ነው። በዚህ በኩል ቀጥታ ወደ ጀሞ አለ። ባለሁበት ደግሞ በዚህኛው በኩል ወደ ጀርመን ወደ ሳርቤት ሜክሲኮ በ10 ኪሎ ሜትር ርቀት ላይ ነው የሚገኘው። መስቀለኛ መንገድ ላይ ነው ሳይታችን ያለው። እንግዲህ ማንኛውም ሰው ቤት ሲገዛ ቤት ብቻ አይደለም የሚገዛው፣ አካባቢውን ነው የሚገዛው። ሶ እንግዲህ እንደ አካባቢው ስናየው ከመንገድ አማራጭ አንጻር መስቀለኛ መንገድ ላይ ነው ያለው። ሌላኛው ነገር ደግሞ ትላልቅ ትምህርት ቤቶች፣ በዚህ በቅርብ ርቀት ትላልቅ ሱፐርማርኬቶች አሉ፣ የመዝናኛ ቦታዎች አሉ፣ ትላልቅ ሞሎች አሉ። በዚህኛው በኩል ደግሞ ኢንተርናሽናል ትምህርት ቤት አለ፣ የጤና ተቋም፣ የእምነት ቦታዎች ደግሞ እዛ ተራራው ጫፍ ላይ ቤተክርስቲያን አለ። በሳይታችን ደግሞ እዛ መጨረሻ አካባቢ ላይ እንደዚሁ መስጊድ አለ። እያንዳንዱ ነገር የተሟላለት የለማ ሰፈር ነው። ሳይታችን አጠገብ ቻድ ኤምባሲ ነው የሚገኘው። ከሴኩሪቲ አንጻር ምንም የሚያሰጋችሁ ነገር አይኖርም። ሌላኛው በጣም በቅርብ ርቀት በግማሽ ኪሎ ሜትር ርቀት ላይ ደግሞ የአፍሪካ ሲዲሲ የምርምር ማዕከል ይገኛል። ፊት ለፊት ህንፃዎቹንም ማየት እንችላለን ያሉበት ቦታ። በዚህ በኩል እንግዲህ ወደ ጋርመንት ሃይዌይ አክሰስ ማድረግ የምትችሉበት መንገድ ነው። ያ ማለት ደግሞ ኤርፖርት እንግዲህ ቢሾፍቱ ላይ አየር መንገድ ማስፋፊያ እየሰራ ነው ያለው። ስለዚህ አየር መንገዱን ለማግኘት እንኳን ሃይዌይ ቀጥታ አክሰስ ልታደርጉ የምትችሉበት ወይም ደግሞ ከዛ ስትመጡ የመጀመሪያ ልታገኙ የምትችሉት ዘመናዊ የመኖሪያ መንደር የዲኤምሲ ሪል ስቴት የሚገነባው ለቡ መብራት ኃይል ጋር ያለው መንገድ ማግኘት ትችላላችሁ። አፓርትመንት እንግዲህ አገራችን ውስጥ በስቷል አይደለ? ብዙ ሪል ስቴቶች እየመጡ ነው። ግን አንድ መንደር ላይ አንድ ህንፃ ይቆምና ያው አፓርትመንት ይባላል፣ ስም ይሰጠውና ገበያ ላይ ይውላልና ያ ምንድነው ከላይፍ ስታይል አንጻር ከኑሮ ሁኔታ አንጻር የራሱ ሳይድ ኢፌክት አለው። ከፓርኪንግ አንጻር፣ ልጆችን ከማሳደግ አንጻር አንድ ህንፃ ሁለት ህንፃ ያለበት አፓርትመንት ብዙ ችግሮች እያመጡ ነው ያሉት። ብዙ ክላይንቶች እየተቸገሩ ነው ያሉት እና እኛ ጋር ስንመጣ እንግዲህ የመኖሪያ መንደር ነው የምንገነባው። ያመጣናቸው ብዙ አዳዲስ ዲዛይኖች አሉ፣ የግንባታ ቴክኖሎጂ አለ። በዛ ላይ ደግሞ እንግዲህ ለየት ብለን የመጣንበት የአቅርቦት ላይ ነው።
ብዙ ፋሲሊቲዎችን ይዘን መተናል። 43 ቪላ ቤቶችንና 18 አፓርትመንቶችን የያዘ ኮምፓውንድ ነው። ቪላ ቤቶቹን በከፊል ግንባታ ገንብተን አስረክበናል። አሁን አፓርትመንቶቹ ነው እየሰራን እየሸጥን ያለ ነው። ሎት 1 እና ሎት 5 ነው ለሽያጭ ዘን የወጣ ነው። እነሱን ግንባታ ጀምረናል። ግንባታ የጀመርነው ላይ ነው እየሸጥን ያለ ነው። በአንድ ሎት ላይ 4 ቢልዲንጎችን የያዙ ናቸው። 3 ወጥ ቤዝመንት ይኖራቸዋል። 3 ቤዝመንት የመኪና ማቆሚያ ነው የምናደርገው። አንድ ቤት የሚገዛ አንድ የመኪና ማቆሚያ ያለ ተጨማሪ ክፍያ እንሰጣውና እንደ አንድ ሎት ሌላ ተጠባባቂ ደግሞ ፍሪ መኪና 100 መኪና ማቆሚያ የሚችል ፍሪ ስፔሶችን ሬዲ እናረጋለን። እንደ ጋራ ደግሞ ለአራቱ የሚገለገሉበት ቦታ ደግሞ አንድ የመዋኛ ገንዳ ይኖራቸዋል። ሰው የኔነት ስሜት ተሰምቶት እንዲጠቀም ለአራቱ ህንጻ አንድ የመዋኛ ገንዳ እናረጋለን። ላይብረሪ ይኖራቸዋል፣ የራሳቸው አዳራሽ ይኖራቸዋል። ኢቨንት ቢኖር የሆነ ፕሮግራም የሆነ ነገሮች ቢኖሩ የሚቸገሩበት ሁኔታ አይኖርም። ሪሴፕሽን አለ፣ የጂምናዚየም ቦታ እንደዚሁ ሬዲ እናደርጋለን። ግራውንድ ቴኒስ፣ ቴብል ቴኒስ፣ እግር ኳስ መጫወቻ ቦታዎችን እንደዚሁ ሬዲ እናደርጋለን። ይሄን ስናደርግ እንደ ኮምፓውንድ አይደለም፣ እንደ አንድ ሎት ነው ያነሳሁልህ። አንድ ሎት አራት ህንጻዎችን ይይዛሉ። ለአራቱ ህንጻ የሚኖር ፋሲሊቲ ነው። እንደ ኮምፓውንድ እንግዲህ እነዚህን የዘረዘርኩልህ ላይክ 5 የመዋኛ ገንዳ ታገኛለህ፣ 5 አዳራሾች ይኖራሉ፣ 5 ላይብረሪዎች ይኖራሉ፣ ሪሴፕሽን፣ የጂምናዚየም ቦታ እንደዚሁ 5 ታገኛለህ ማለት ነው። እንደ ኮምፓውንድ እንደ ኮምፓውንድም አስበን የቪላ ቤቶችን ኢንክሉድ የሚያደርግ አይደለም፣ አፓርትመንት ነዋሪዎችን ብቻ ኢንክሉድ የሚያደርግ ፋሲሊቲ ነው። ከተማችን ላይ ባወጣው አንዱ ጥናት ምቹ የመኖሪያ መንደር ተብሎ ከወጣው መንደር አንዱ ነው። ሪዝኖቹ አንደኛው ከአየር ንብረት አንጻር ነው። በጣም ነፋሻማና በጣም የተረጋጋ የአየር ንብረት ያለው ሰፈር ነው። ሌላኛው ነገር ደግሞ መሀል ከተማ ላይ ሆኖ የተፈጥሮ ተራራን የምታገኝበት ሰፈር ነው። ሙሉ አረንጓዴ ቦታ የታጀበ ነው የሚሆነው። ነፋሻማ ነው። ብቸኛ ሀይክንግ ልትወጣበት የምትችል አፓርትመንት ነው ማለት ነው። ሜትር ፐር ሰከንድ 11 ሊትር ውሃ ነው የከርሰ ምድር ውሃ ያገኘ ነው። በጣም በቂና ከበቂ በላይ የሆነ የከርሰ ምድር ውሃ አግኝተናል። እንግዲህ አፓርትመንቱን ከገነባን በኋላ አይደለም የከርሰ ምድር ውሃውን ኦልሬዲ የምናወጣው፣ አሁን አውጥተን ስራ ላይ ነው ያለው፣ እየተጠቀምንበት ነው ያለ ነው። ወተር ፓምፕ፣ ጋርቤጅ ሹተር፣ ተጠባባቂ ጀነሬተር፣ እነዚህ ሙሉ እንግዲህ አንድ አፓርትመንት የሚሰራ ማንኛውም ዲቨሎፐር የሚያሟላቸው ነገሮች ናቸው። እኛም ጋር እንደዚህ ነው። እነዚህ ፋሲሊቲዎች አሉ፣ እንደ ልዩነት የምናነሳቸው ፋሲሊቲዎች አይደሉም። እነዚህ አሁን የዘረዘርኩልን ሌላኛው እንግዲህ ወደ ህንጻችን ስመጣ ሚክስድ ዩዝ አፓርትመንት ነው። በጣም በቅርብ ርቀት ላይ ትላልቅ ሞሎች አሉ አካባቢያችን ላይ። የተረጋጋ የመኖሪያ መንደር የመፍጠር እሳቤ ነው ያለን። ሬስቶራንት፣ ሱፐርማርኬት፣ ኮፊ ሀውስ፣ የተለያዩ ነገሮችን በጥቂቱ ማግኘት እንዲችሉ ጥቂት የሱቅ ቦታዎችንም ሬዲ አድርገናል። ሱቅም መግዛት የሚፈልግ ሰው ከነገበያው ነው የምንሸጥለት፣ ምክንያቱም ብዙ ነዋሪ አለ። እኛ ግን ሬዲ ያደረግነው የሱቅ ኤሪያ በጣም ትንሽ ቦታዎች ናቸው። 18ቱን አፓርትመንት በአምስት ሎት ከፍለናቸዋል። አሁን የአንዱ ሎት የኮንስትራክሽን ፕሮግረስ ነው ማሳየህ። ግንባታ ከጀመርን ኦልሞስት 5 ወራችን ነው። በአምስት ወር ውስጥ ቤዝመንቱን ጨርሰን ስኬለተን ስራ ጀምረናል። እንግዲህ ሁሉንም እንደምታዩት አቅርቦቶቻችን፣ ማቴሪያሎቻችን አሉ። አብዛኛውም በራሱ በድርጅቱ ነው ያለው። ሰበታ ላይ ትልቅ ክሬቸር አለ፣ የጠጠር ማምረቻ ክሬቸር አለ፣ ባቺንግ ፕላንት አለ፣ እዚሁ ይቦካል፣ እዚሁ ነው ስኬት የሚደረገው። አሸዋ ማጠቢያ አለ፣ ሎኬት ማምረቻ እንደዚሁ አለ። ከውጭ የምንገዛቸው ብረትና ሲሚንቶ ብቻ ነው። ላብራቶሪ አለ፣ ሰራተኞች ዶርሚተሪያቸውና ላውንች ሩማቸው እዚሁ አለ። ሰራተኞች 24 ሰዓት ነው የሚሰሩት፣ በሶስት ሽፍት እዚሁ ነው የሚያድሩት፣ እዚሁ ነው የሚሰሩት። አሁን ላይ ያለነው ቤዝመንቱ ላይ ነው። ጂ ፕላስ 25 ነው የምንገነባው። 3 ቤዝመንቶች አሉ። 3 ቤዝመንት የመኪና ማቆሚያ ነው። እንግዲህ እንደምታዩት ፍሎር ሄይቱ በጣም ረጅም ነው። ድንገተኛ ነገር ቢያጋጥም የእሳት አደጋ መኪና ቢያስፈልግ በደንብ መግባት ሊንቀሳቀስ የሚችልበት ከፍ ያለ ፍሎር ሀይት ነው ሳይታችን ያለው። ሊፍቶቻችን ከቤዝመንት ጀምሮ አክሰስ መደረግ የሚችሉ ሊፍቶች ናቸው። 4 ፓሴንጀር ሊፍቶች፣ አንድ ደግሞ የእቃ ሊፍት አለን። እነዚህ አራቱ የምታዩት አንድ በዚህ አንድ በዚህ ሌላኛው ደግሞ በዚህ ሁለቱ አሉ። በጣም ሰፋፊ ሊፍቶች ናቸው። 25 ሰው መያዝ የሚችሉ ሊፍቶች ናቸው ያሉ። 2.7 በ2.5 ሜትር ስፔስ ያላቸው ናቸው። እዚህ ጋር ማየት እንደምትችሉት እንግዲህ ከዳር ዳር እንኳን መድረስ አልቻልኩም። በጣም ሰፊ ሊፍት ነው። ወደ ውስጥም እንደምታዩት በጣም ሰፊ ሊፍት ነው። 25 ሰዎችን መያዝ የሚችል ሊፍት ነው ሬዲ የምናደርገው። 4 ፓሴንጀር ሊፍቶች በዚህ በኩል ነው ያሉት። እንግዲህ ከቤዝመንት ጀምሮ አክሰስ ማድረግ ይቻላል። የእቃው ሊፍት ደግሞ ለብቻው በዛኛው በኩል ነው የሚኖረው። ሰፋፊ ሊፍቶችን ሬዲ ስናደርግ አንደኛ ዌይቲንግ ታይም አይኖርባችሁም፣ ሌላኛው ነገር ደግሞ ማንኛውም ሰው ዝም ብሎ አክሰስ ማድረግ የሚችለው ሊፍት አይደለም።
ነዋሪዎች ብቻ በራሳቸው ካርድ ወይ በአሻራ አክሰስ ማድረግ የሚችሉት ሊፍት ነው የሚሆነው። የአልሙኒየም ፎርሜት ቴክኖሎጂ ነው ግንባታችን ላይ የምንጠቀመው። ይሄንን የምንጠቀምበት ዋና ዋና ምክንያት ምንድነው? አንደኛው ከዴሊቨሪ ታይም አንጻር ነው። በብሎኬት የሚሰሩ ቤቶች አንድ ፍሎር ለማጠናቀቅ ከ1 እስከ 26 ቀን ነው የሚወስደው። በዚህ ቴክኖሎጂ ግን አንድ ፍሎርን ለማጠናቀቅ ማክሲመም 10 ቀኖችን ነው የሚወስዱት። ከብሎኬት የተሻለ ግድግዳ አርማታ ስለሆነ ድምጽን ወደ ውስጥ የማስገባት ቻንሱ በጣም ጠባብ ነው የሚሆነው። ሳውንድ ፕሩፍ ነው። ሌላኛው ደግሞ ከጥንካሬ አንጻር ነው። ከኳሊቲ አንጻር ከጥንካሬ አንጻር ሙሉ ብረትና አርማታ ስለሆነ የምንሰራቸው ህንጻዎች ከብሎኬት ከሚኖራቸው እድሜ በጣም የተሻለ ቆይታና የተሻለ ጥንካሬ ነው የሚኖራቸው። ቴክኖሎጂ ማቴሪያሎች እነዚህ ናቸው። ብረቶቹ እዚህ ጋር አሉ። እንደምታዩት በዛ መንገድ ነው የሚታሰሩት። እንደዛ ከግንብ ከመውጣቱ በፊት በዚህ መልኩ ብረቱ ይታሰራል። ከታሰረ በኋላ እነዚህ ፎርምወርክ ማቴሪያሎቹ በዚህ መልኩ የታሰረው ብረት ላይ እንደዚህ ይገጠማሉ። እንደምታዩት የሚታሰሩ ተገጣጣሚ ነው የሚሆን ተገጣጣሚ ናቸው የሚታሰሩ ናቸው። እንደዚህ ከታሰሩ በኋላ በሁለቱም በኩል ከታሰሩ በኋላ በውስጥ አርማታ ይሞላል። አርማታ ከተሞላ በኋላ እንደምታዩት እዛ ጋር ይሄንን መስሎ ይወጣል። እንግዲህ እንደምትጽድት ያለ ነው የሚሆነው። ለፊኒሺንግ ብዙ ነገር ያቀላል። እንግዲህ በዚህ ቴክኖሎጂ በአንድ ወር ውስጥ 3 ፍሎር ነው መስራት የምንችለው። ሰራተኞቻችን እዚሁ ነው የሚያድሩት። ሁሉ ነገር እዚሁ ሬዲ አድርገንላቸው በጣም በፍጥነት እየተሰራ ነው ያለው። እንደምታዩት እንግዲህ ሁሉም በስራ ላይ ናቸው ያሉት። በፍጥነት ለማስረከብ የተሻለ ርብርብ እያደረግን ያለ ነው። ከ18ቱ አፓርትመንት እንዳልኳችሁ በአምስት ሎት ከፍለናቸዋል። አንደኛው ሎት እስካሁን ያየነው ነበር። ሌላኛው ሎት ደግሞ ይሄንን ከጀመርን 2 ወራችን ነው። በሁለት ወር የደረስንበት ፕሮግረስ እንደምታዩት ነው። በፊት ለፊት እንግዲህ ዋናው አስፋልት ሜን ሮድ ፊት ለፊት እንደዚህ እንደሚታየው ነው። በሁለት ወር የደረስንበት ሳይት ፕሮግረስ ይሄንን ይመስላል። ዲዛይኖቻችንን ጥናት ያደረግነው ዱባይ ላይና ቱርክ ላይ የሚሰሩ ቤቶች ነው። ዲዛይን ጥናት ለማድረግ 2 ዓመት ነው የወሰደብን። እኛ በጣም በጥንቃቄና በጥራት ለየት ያሉ ነገርን ይዘን ለመምጣት ስላሰብን ከ2 ዓመት ጥናት በኋላ ይዘናቸው የመጡ ዲዛይኖች አሉ፣ ለየት ያሉ ዲዛይኖች። ዲዛይኖቹን ደግሞ በደንብ አሳያችኋለሁ። አጠቃላይ ሳይታችን እንግዲህ 65395 ካሬ ላይ የሚያርፍ ያው የመኖሪያ መንደር ነው። ማንኛውም ሰው ወደ ኮምፓውንዱ መግባት የሚችልበት አይደለም። ሁሉንም ለሽያጭ አላወጣንም። ለሽያጭ ያወጣ ነው 2 ሎት ነው። አንደኛው እዚህ ጋር ያሉት 4ቱን ህንጻዎችና እዚህኛው ጋር ያሉት ቀሪ 4ቱን ህንጻዎች ነው ለሽያጭ ዘን የወጣ ነው። ወደ አንዱ ህንጻ ስንገባ ደግሞ የሚኖሩት ዲዛይኖች ነው ማሳያችሁ። እንግዲህ በአንድ ህንጻ ላይ 5 ሊፍቶችን ሬዲ አድርገናል ብያችኋለሁ። የሊፍቶቹ አቀማመጥ 1 2 3 4 እነዚህ 4ቱ ፓሴንጀር ሊፍቶች ናቸው። በዚህ በኩል ደግሞ የምታዩት አንደኛው ለብቻው 5ኛው የእቃ ሊፍት ነው። በዚህ በኩልና በዚህ በኩል ጋርቤጅ ሹተር አለ። እንግዲህ ይሄ እዚህ ጋር ጋርቤጅ ሹተር እዚህ አካባቢ ያሉ ነዋሪዎች የሚጠቀሙበት ጋርቤጅ ሹተር ነው። እዚህ ጋር ያለው ደግሞ እዚህ አካባቢ ያሉት በቅርበት ሊጠቀሙ የሚችሉበት የደረቅም የፈሳሽም ጋርቤጅ ሹተር ለየብቻው እንደዚሁ ሬዲ አድርገናል። ይሄ ኖርማል ስቴሩ እዚህ ጋር አለ። ይሄኛው ደግሞ እንግዲህ ብዙ ጊዜ የድንገተኛ መውጫ ደረጃ ከህንጻዎች ጀርባ ነው የሚሆነው። እኛ ጋር ሲመጣ ግን ቤቶቹ መካከል ላይ ነው የሚሆነው። ምክንያቱም ሰዎች ቶሎ ሊያገኙ የሚችሉበት እንዲሁም ደግሞ እንደ ተጨማሪ ደረጃ ሊጠቀሙ የሚችሉበት እንዲሆን እኛ ከዲዛይን አንጻር ለየት ብለን የመጣንበት የድንገተኛ መውጫ ደረጃውን መሀል ላይ ነው ያደረግነው። እንግዲህ ይሄ አንዱ ፍሎር ነው። አንድ ህንጻ ላይ አንድ ብሎክ ላይ 2 ኮሪደሮች ናቸው የሚኖሩት። ከኮሪደር አንጻር አንደኛው ኮሪደር እዚህ ጋር ነው ያለው፣ ሁለተኛው ኮሪደር ደግሞ ይሄ ነው ያለው። ብዙ ጊዜ ሊፍት አቀማመጥ የተለመደው በህንጻዎችና በህንጻ መካከል ላይ ነው። እኛ ጋር ሲመጣ ያንን ዲዛይን አይደለም የምናገኘው። ምክንያቱም ከህንጻ ከቤቶች ጋር የተያያዘ ሲሆን ማታ ላይ ንዝረት ይኖረዋል፣ ድምጽ ይኖረዋል። ያንን ለማስቀረት እኛ ጋር ሊፍቶቻችንን ከማንኛውም ቤቶች ጋር በማይገናኙ መንገድ መካከል ላይ ነው ያስቀመጥ ናቸው። እንደምታዩት በሊፍቶቹ መካከል እና በቤቶቹ መካከል ሰፋፊ የሆኑ ኮሪደሮች አሉ። በዚህም እንደምታዩት በዚህ በኩልም እንደዚሁ ሰፋፊ ኮሪደሮች አሉ። ሌላኛው እንግዲህ በጣም ትላልቅ የሆኑ ኦፕን ዳውኖች አሉ። ይሄ እንግዲህ የምታዩት በሊፍቱ ፊት ለፊት ከላይ እስከ ታች ሙሉ የምታዩት ኦፕን ዳውን ነው። በዚህ በኩል ሌላ ኦፕን ዳውን አለ።
ይሄ ሙሉ የምታዩት ከላይ እስከታች የተፈጥሮ ብርሃን አክሰስ ልታደርጉ የምትችሉበት የዲዛይን አማራጭ ነው ይዘነው የመጣነው። ነገር የተለመደው ዲዛይን ምንድነው? ልክ ዋና በር ከፍተን ስንገባ ወደ ሳሎን ነው አክሰስ የሚደረገው። መኝታ ቤቶችንም ለማግኘት በሳሎን በኩል ነው ወደ መኝታ ቤቶች የሚገባው። እኛ ጋር ስንመጣ ግን ከፕራይቬሲ አንጻር ይዘነው የመጣናቸው ዲዛይኖች አሉ። ለምሳሌ ይሄኛው ባለ ሁለት መኝታ የቤት አማራጫችን ነው። ልክ ይሄኛው ዋና መግቢያ ነው። ልክ እንደገባን ወደ ሳሎን አክሰስ አናደርግም። በግራ በኩል ኪችን አለ፣ በቀኝ በኩል ደግሞ የሰራተኛ ክፍል ከራሷ መታጠቢያ ቤት ጋር ይኖራል። አሁንም እንደገባን ኮሪደር ነው። ምናገኛቸው የቤት አማራጮች የሉም። በኮሪደሩ እንመርጣለን። ወደ ቀኝ ከሆነ ምንገባ ወደ ሳሎን እንሄዳለን። ወደ ግራ ከሆነ ወደ መኝታ ቤቶቹ እንሄዳለን። እኛ ሀገር ምግቦች ቅመም ይበዛባቸዋል። ከሰልም በተለይ በዓል አካባቢ የሚኖሩት የሚሰሩት እንትኖች በደንብ ቬንቲሌሽን ያስፈልጋቸዋል። በኪችናችን በኩል ሳከርም ቢኖር በቂ አይደለም ለእኛ ሀገር ምግብ። ሶ ከዲዛይን አንጻር ምን አድርገናል? በኪችናችን በኩል በሁሉም ኪችናችን ባልኮኒዎች አሉ። እንደምታዩት በኪችኑ ይሄ ነው። በኪችኑ መሃል በኩል ባልኮኒዎች አሉ። በደንብ ነፋሻማ ይሆናል። እኛ ከዲዛይን አንጻር ይሄንን ዲዛይን ተመራጭ ነው ብለን አድርገናል። ከስተመሮች ግን ይሄን ዲዛይን ማሻሻል ቢፈልጉ ወደሚፈልጉት መቀየር ቢፈልጉ ከድርጅቱ ጋር ኮሙኒኬት በማድረግ የዲዛይን ማሻሻያ ማድረግ ይችላሉ። ቤት አንድ ሰው ሊገዛ ሲያስብ ፊውቸር 10 አመት፣ 20 አመት፣ 30 አመት አስቦ ነው ቤት ላይ ኢንቨስት የሚያደርገው። በሁለት መንገድ ነው ሰው ቤት ላይ ኢንቨስት የሚያደርገው። አንድ ለቢዝነስ ነው፣ ሁለተኛ ደግሞ ለመኖር ነው። ከኢንቨስትመንት አንጻር ለሚገዛ ሰው የሚገዛው ቤት ነገ ብሸጠው ነገ ባከራየው በሚል እሳቤ ነው የሚገዛው። ለምሳሌ አሁን ከማከራየት አንጻር አንደኛው አማራጭ ምንድን ነው? መስቀለኛ መንገድ ላይ የሚገኝ ሳይት መሆኑ ከመንገድ አማራጭ አንጻር ተመራጭ ያደርገዋል። ሁለተኛ የለማ ሰፈር መሆኑ ነው። ነገ ይለማል ብሎ የሚጠብቀው ሰፈር አይደለም። ሌላኛው አጠገቡ ደግሞ እንግዲህ ቻድ ኢምባሲ አለ። በቅርብ ርቀት ደግሞ አፍሪካ ሲዲሲ የምርምር ማዕከል አለ። እንዳልኳችሁ ደግሞ በጣም በቅርብ ርቀት አሁን ኤርፖርት እያስገነባ ያለው ቢሾፍቱ ላይ ኤርፖርት መስፋፊያው በዋን ዌይ ሃይዌይ ላይ አክሰስ አድርጎ የመጀመሪያ ወደ ከተማ ሲገባ የሚያገኘው ዘመናዊ መኖሪያ መንደር ነው። ከኪራይ አንጻር አሁን ከረንትሊ ባለ አንድ መኝታ ገዝተው እስከ 70-80 ሺህ ብር ነው አሁን ከረንትሊ እንኳ እየተከራየ ያለው። እኛ ጋር ስትመጣ ደግሞ አካባቢው ላይ ካለ ለየት የባሉ ፋሲሊቲዎችና ለየት ባሉ ነገሮች ነው እየገነባን ያለ ነው። ወደ እኛ ኮምፓውንድ ስትመጣ ደግሞ ከዚህ በተሻለ ፕራይስ የማከራየት አቅም ይኖርሃል። አሁን በቅርቡ ኤምባሲና የአፍሪካ ሲዲሲ የምርምር ማዕከል መኖሩ በዶላር ቤታቸውን እዛ ለሚመጡ ሰዎች በዶላር የማከራየት ቻንስ ይኖራቸዋል። ገስት ሃውስ ቢያደርጉት በቀላሉ ገንዘብ ሜክ ሊያደርጉበት የሚችሉበት አካባቢ ነው። ሌላኛው ደግሞ እንግዲህ መልሶ ለመሸጥ ሲታሰብ እዛ አካባቢ ላይ ያለው የንግድ እንቅስቃሴ ማተር ያደርጋል። የሰፈሩ መልማት ማተር ያደርጋል። ምክንያቱም ያም ሰው ሊገዛ የሚችለው በሁለት አማራጭ ነው። አንድ ለኢንቨስትመንት ነው፣ አንድ ለመኖር ነው። ስለዚህ እዛ አካባቢ ላይ ያሉት ፋሲሊቲዎች ናቸው ማተር የሚያደርጉት። ለመሸጥ ሲያስብ ቶሎ ከእጁ ላይ ሊወጣ የሚችል ቶሎ ሊሸጠው የሚችል ደግሞ በደንብ አትርፎ ሊሸጠው የሚችልበት አካባቢ ነው አካባቢው። ወደ መኖር ስመጣልህ አንደኛ እንግዲህ ለኑሮ ሲታሰብ ልጆች ይኖራሉ። የተረጋጋ መኖሪያ መንደር ነው የሚፈለገው ለኑሮ ሲታሰብ ማለት ነው። ለዛ ኮምፓውንድ መሆኑ የራሱ አድቫንቴጅ አለው። ማንኛውም ሰው ዝም ብሎ የሚገባበት ኮምፓውንድ አይደለም። ሁሉም ሰው የራሱ መግቢያ ካርድ ይኖረዋል። ዝም ብሎ ሊፍቶቹን አክሰስ ማድረግ አይቻልም። እኛ ጋር ስትመጣ ዞን ብለ አሁን ስድስት ዋና ዋና ጌቶች ናቸው ያሉት። ወደ ኮምፓውንዱ ስትገባ በእያንዳንዱ እንትን ላይ ሴኩሪቲ ካሜራ አለ፣ ጥበቃዎች ይኖራሉ። እኛ ገምተን ካስረከብን በኋላ ሁለት ዓመት አስተዳደሩን ድርጅቱ ራሱ ነው የሚሰራው፣ የኮምፓውንዱን አስተዳደር ሲስተም ማለት ነው። ከዛ ከሁለት ዓመት በኋላ ነዋሪዎቹ በደንብ ኦርጋናይዝድ ስለሚሆኑ ድርጅቱ እንዲያስተዳድርላቸው ከፈለጉ ያው ድርጅቱ ያስተዳድርላቸዋል። ራሳቸው ማስተዳደር ከፈለጉ ደግሞ ከሁለት ዓመት በኋላ አስረክቦ የሚወጣበት ሁኔታ ነው ያለው። በሁለቱም አቅጣጫ ኢንቨስት የሚያደርግ ሰው አትራፊ ነው የሚሆነው። እኛ ሳይት ላይ ከ56 ካሬ ከስቱዲዮ ጀምሮ እስከ 186 ካሬ ባለ አራት መኝታ አራት አይነት የቤት አማራጮችን ይዘን መጥተናል። እንግዲህ ፔንትሃውስም አለን። ሙሉ ፍሎር መግዛት ለሚፈልግም ደግሞ ፔንትሃውሶችም አሉን። 56 ካሬ ስቱዲዮ ላይ የሚያርፋለን። ባለ አንድ መኝታ ደግሞ 77 እና 85 ካሬ ላይ ባለ አንድ መኝታ የካሬ አማራጮች አሉን። ባለ ሁለት መኝታ ከ123 ካሬ ጀምሮ 128፣ 134፣ 148፣ 153 እያለ ወደ አምስት አይነት የቤት አማራጮች አሉን። ባለ ሶስት መኝታ ደግሞ ከ146 ካሬ ጀምሮ እስከ 163 ካሬ ድረስ እንደዚሁ
አምስት አይነት የቤት አማራጮች አሉ። ባለ 4 መኝታ ከ177 ካሬ እስከ 186 ካሬ የተለያዩ እንደዚህ የቤት አማራጮች ይዘመተናል። እንግዲህ አፓርትመንት ግብይት በካሬ ነው ዋጋ ካልኩሌት የሚደረገው። በእያንዳንዱ በካሬ ዋጋ ካልኩሌት እናደርጋለን። ሌላኛው ሁለት አይነት የግንባታ አማራጭ እንሰጣለን። እንግዲህ ቪላ ቤቶቹን በከፊል ግንባታ ብቻ ነበር ገምተን ያስረከብነው። አፓርትመንቱ ላይ ግን ሁለት አይነት የግንባታ አማራጭ እንሰጣለን። ምንድነው? ፉል ፊኒሽድ እና ሰሚ ፊኒሽድ የምንለው ነው። ፉል ፊኒሽድ የምንለው እንግዲህ ፊኒሽንጉን ድርጅቱ ራሱ ኤቭሪቲንግ አጠናቆ የሚያስረክብበት ፕራይስ አለ። በከፊል ግንባታ ሲሆን ደግሞ ከስተመሩ ፊኒሽንጉን በራሱ መስራት ቢፈልግ ለዛ ያስቀመጥናቸው ፕራይሶች አሉ። ላይክ ሰሚ ፊኒሽድ ስንል የውጭ በርና መስኮት እንገጥማለን። ሌላ ፊኒሽንጉን ደግሞ ከስተመሩ ራሱ መስራት ቢፈልግ ለዛ ያስቀመጥናቸው ፕራይሶች አሉ። እንግዲህ ወደ አያከፋፈሉ ስንመጣ የመጀመሪያ እንደ ዳውን ፔመንት 10% ነው የምናስከፍለው። 10% እናስከፍላለን። ከዛ በላይ ከፍ አድርጎ የሚከፍል ሰው ካለ እንደ ያከፋፈሉ ከ8% እስከ 25% ድረስ ቅናሽ እንሰጣለን፣ ቀድሞ ስለከፈለን ማለት ነው። የክፍያ ሜትዳችንም የሚሆነው በኮንስትራክሽን ፕሮግረስ ነው። እኛ አንዳንድ ድርጅቶች በጊዜ ገደብ የሚያስረክቡ ምንድን ነው የሚያስከፍሉ አሉ። እኛ ጋር ስትመጡ ግን በገነባንበት ሂደት ልክ ነው እያንዳንዱን ክፍያ የምንጠይቃችሁ። ገንብተን እዚህኛው ደረጃ ላይ አድርሰናል፣ ይህንን ፐርሰንት ክፈሉን እያልን እናንተ ደግሞ መገንባታችንን እያያችሁ ነው የምትከፍሉን። እና እነዚህ የግንባታ አማራጫችን በኮንስትራክሽን ፕሮግረስ በ9 ዙር በ3 ዓመት ነው የሚከፈለው። ወደ ፕራይሳችን ስንመጣ ፊክስድ ፕራይስ ነው ፕራይሳችን። ማቴሪያል ቢጨምር አንዳንድ ለውጦች ቢኖሩ እናንተ አግሪመንት ካደረጋችሁ በኋላ የሚኖሩት ማንኛውም ለውጦች እናንተን አይመለከትም። በዋጋ ደረጃ በሙሉ ግንባታ በ118,000 ብር ነው እየሸጥን ያለ ነው። በከፊል ግንባታ ሲሆን ደግሞ በ99,000 ብር ሂሳብ ነው እየሸጥን ያለ ነው። አጠቃላይ ለምሳሌ የስቱዲዮ ዋጋችንን ብንነሳ በከፊል ግንባታ 5.6 ሚሊዮን ነው ቶታል ፕራይሱ። የመጀመሪያ 10% ነው የምትከፍሉት። 560 ምናምን ሺህ ብር ጀምራችሁ 10% ከፍላችሁ አግሪመንት ማድረግ ትችላላችሁ። እንግዲህ 10% እጁ ላይ ለሌለው ሰው ደግሞ በ5% ለምሳሌ ስቱዲዮን ብናነሳ በ280,000 ብር አግሪመንት ማድረግ ይቻላል። ቀሪውን 5% ደግሞ ለተወሰነ ጊዜ እንሰጠውና ያንን የሚያሟላበት ሁኔታ አለ። እንግዲህ አንደኛው የክፍያ ሜትዳችን ይሄ ነው፣ በ9 ዙር በኮንስትራክሽን ፕሮግረስ የሚከፈልበት። ሌላኛው የክፍያ ሜትዳችን ምንድነው? የባንክ ብድር አገልግሎት የብድር አማራጮች እንሰጣለን። 50%ቱን በ3 ዙር በተለያየ ጊዜ ከፍልና ቀሪ 50%ቱን እኛ ራሳችን ከባንክ ጋር እናያይዝለታለን። በባንክ ደግሞ ከ5 እስከ 20 ዓመት ድረስ ቀስ ብሎ የሚከፍልበትን ብድር አማራጭ እኛ ራሳችን እናመቻችለታለን። ይሄንን ሳይት ለማስረከብ ይዘን የመጣንበት ታይም 2 ዓመት ተኩልና 3 ዓመት ባለው ጊዜ ውስጥ ነው ለማስረከብ እቅዳችን። እኛ እንደውም ካሰብነው አስቀድመን ለማስረከብ ነው እቅድ ይዘን የመጣ ነው። ያው ከስተመሮቻችን ላይ ደግሞ ክፍያ እንዳይደራረብባቸው በሚልም ነገሮችን ያዝ እያደረግን እንሰራለን እንጂ በከፊል ግንባታ ለሚገዛ ሰው በ2 ዓመት ተኩል፣ በሙሉ ግንባታ ለሚገዛ ሰው ደግሞ በ3 ዓመት ተኩል ውስጥ ነው የምናስረክበው። ሌላኛው ሰው ጋር የሚመጣው ጥያቄ ምንድን ነው? በጊዜው ባታስረክቡ ምንድን ነው እንዴት ነው የሚሆነው የሚል ነገር ነው የሚሆነው። እኛ እንግዲህ በጊዜው ባናስረክብ ራሳችን ላይ የጣልናቸው ፔናሊቲዎች አሉ። በጊዜው ባናስረክብ በጊዜው ስላላስረከብን 20% ፔናሊቲ የምንቀጣበት አግሪመንት ነው አግሪመንታችን። ሌላኛው እንግዲህ ሰው ሁለተኛ ክፍያ ሶስተኛ ክፍያ ከፍሎ መቀጠል የማይችልበት አማራጭ ቢኖር የተለያዩ ነገሮች እንግዲህ ሰው ብዙ ነገር ያጋጥመዋል። የተለያዩ ነገሮች ቢያጋጥመው አንደኛው የሚሆነው እንግዲህ ፔናሊቲ ተቀጥቶ ብሩ የሚመለስለበት ሁኔታ ነው የሚኖረው። አብዛኛው ጋር የተለመደው እንትን ማለት ነው። መቀጠል ባይችል ፔናልቲ ይቀጠል፣ ከዛ ብሩ ይመለስለታል። እኛ ጋር ግን ይዘን የመጣ ነው አንድ አማራጭ አለ፣ እንደ ፌቨርም ማለት ነው። ድርጅቱ ራሱ የሚሸጥልበት ሁኔታ አመቻችተናል። ያ ምንድን ነው እንግዲህ የቤት ዋጋ አገራችን ውስጥ እንደሚታወቀው ነው፣ በየጊዜው እየጨመረ ነው የሚመጣው። ለምሳሌ ዳውን ፔመንት 10% ነው የምናስከፍለው። ሁለተኛ ክፍያ የሚጠየቅበት ጊዜ አለ። ሚኒመም ደ ሁለተኛ ክፍያ ከ6 እስከ 8 ወር ባለው ጊዜ ውስጥ የሚጠየቅ ቻንስ ይኖረዋል። እስከዛ የቤት ዋጋ በሚሊየን ሲጨምሮ ነው የሚያገኘው። ሶ ምንድነው አትርፎ የሚሸጥበትን ሁኔታ ወይም ደግሞ የስም ዝውውሩን ሂደት ድርጅቱ ራሱ ያደርግለታል።
ወደ ሌላ ሰው ማስተላለፍ ቢፈልግ ስም የማዞር ሂደቱን ድርጅቱ ይሄንን ያደርግለታል። አትርፎ መሸጥ ይችላል። ለቤተሰብ ማውራት ቢፈልግ፣ የተለያየ ነገር ማድረግ ቢፈልግ፣ ሌሎች ቦታ ላይ ይሄንን ኦፕሽን አይሰጡም። ዲኤምሲ ግን ይሄንን ኦፕሽን ለክላይንቶቻችን እንሰጣለን። ተመልካቾቻችን አብራችሁን ስለቆያችሁ፣ ቪዲዮዎቻችንን ስለወደዳችሁት በጣም እናመሰግናለን። ይሄን ቪዲዮ አይታችሁ ቤት መግዛት ለምትፈልጉ፣ አገር ውስጥም ላላችሁ፣ ቢሮአችን ለቡ መብራት ኃይል መስቀለኛ መንገድ ላይ ዲኤምሲ ሆልዲንግ አራተኛ ፎቅ ላይ ሳራ ብላችሁ ብትመጡ ታገኙኛላችሁ። ወይም ደግሞ ታች ባለው ስልክ ኮንታክት ልታደርጉኝ ትችላላችሁ። በአካል ሳይቱን ማየት ብትፈልጉ፣ በአካል መታችሁ ቢሮ መረጃ ለመውሰድ ብትፈልጉ ታች ባለው ስልክ ይደውሉልን። ከሀገር ውጭ ሆናችሁ ቤት መግዛት ፈልጋችሁ ተወካይ የሌላችሁ ወይም ደግሞ በአካል መገኘት ለማትችሉ ደግሞ በዋትስአፕ፣ በቴሌግራም፣ በቫይበር፣ በሁሉም የሶሻል ሚዲያ እንትኖች ታገኙናላችሁ። እዛው ባላችሁበት ቤት ግብይትን መፈጸም የምትችሉበትን ፕላትፎርም አዘጋጅተንላችኋል። ኮሚኒኬት አድርጉን፣ እያንዳንዱን ደግሞ አፕዴትድ ኢንፎርሜሽን እንለቅላችኋለን። ስለተከታተላችሁን፣ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ። መርካቶ መርካቶ